አልተሰበሰበም ያገር ያዝምራው ዛላው ዛላው ወርቋል በየጎዳናው በየጎዳናው እንጀራ አልኩኝ እንጂ ስጋማ መንገዶም በቆላ በደጋው ብዙ ኮርማ ታርዶም በቆላ በደጋው ብዙ ኮርማ ታርዶም ያገሬ መኳንንት አንዳንዱ ሲነሳ ከመሸም አድርበ ሰው አጣውኝ ይሳማ ያገሬ መኳንንት አንዳንዱ ይቀርታችሁ ምነው እንደ ደሮ መተካተካችሁ ምነው እንደ ደሮ መተካተካችሁ አንተናማ ምነው ሞኝ ነው ያዳም ልጅ ሞኝ ነው የውሃን ልጅ በመሬት ተጣልቶ ወስ የከፈተ ይጨርሳል አፍቶ ነው የኋላ የኋላ ላጣው መሬቱን ከመሬት ጋር ታረቅነ በመላፍ የትኛ በልተነ ኋላ እሱን ይበላ መሬት አባት በልቶ መሬት እናት በልቶ አክስት አጎት በልቶ ቢሰራበት ካሳ እንግላ በቀለ ሁሉን የሚያስረሳ ማረሻ ቆየኝ ተው ገበሬ ቆየኝ ለአንተም አጫወት መልካም ጉዳይ አለኝ ጧት በልቶ ለማታ የማይቆይ ቆዳ አለኝ በሬውን አረዱ ታኑ እያለቀሰ ላሚቱን ደገሙ አጥቷ እያፈሰሰ ለእነሱ ብቻ ደለኛ ለፈረሰ ዳገቱን ጎድሩን እንዲያ ሲንገላታ አርያ ሆኖ ቀረ የበሬ ወረታን